ጤና ይስጥልን ተመልካቾቻችን፣ ከኢዚያ ኦንላይን የሚያዝያ 22/2012 ዓመተ ምህረት ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎችን፣ የህዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ምርጫ ቦርድ ያቀረበውን የውሳኔ ሐሳብ በአብላጫ ድምጽ አጸደቀ። በኢትዮጵያ ባለፉት 24 ሰዓታት በኮሮና ቫይረስ አንድ ሰው ሲያዝ አንድ ታማሚ ደግሞ አገግሟል። ከተወሰኑ የምርቶች አቅርቦት እጥረት በቀር አብዛኛዎቹን መሰረታዊ ፍጆታዎችን ለማህበረሰቡ እያቀረብን ነው ሲሉ የሸማቾች ህብረት ስራ ማህበራት አስታወቁ። በኮቪድ-19 ሳቢያ በዓለም ላይ ከተሰማሩ ሰራተኞች ግማሽ ያህሉ ስራቸውን ሊያጡ እንደሚችሉ ዓለም አቀፉ የሰራተኞች ድርጅት አስጠነቀቀ። ከዜናዎቹ ጋር ምህረት አንዷለም አብሬያችሁ ቆያለሁ። አሁን ወደ ዝርዝሩ እናልፋለን። የህዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ምርጫ ቦርድ ያቀረበውን የውሳኔ ሐሳብ በአብላጫ ድምጽ አጸደቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላላ ምርጫን ማካሄድ አልችልም ማለቱን ተከትሎ የቀረበውን የውሳኔ ሐሳብ በአንድ ተቃውሞና በ18 ድምጽ ተአቅቦ በአብላጫ ድምጽ አጽድቋል። ቦርዱ የጠቅላላ ምርጫን በተመለከተ ያቀረበውን የውሳኔ ሐሳብ መርምሮ የመፍትሄ ሐሳብ እንዲያቀርብ ለህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ መርቶታል። በኢትዮጵያ ባለፉት 24 ሰዓታት በኮሮና ቫይረስ አንድ ሰው ሲያዝ አንድ ታማሚ ደግሞ አገግሟል። ባለፉት 24 ሰዓታት ውስጥ ለ1408 ሰዎች የላብራቶሪ ምርመራ የተደረገ ሲሆን አንዲት የባህር ዳር ነዋሪ በቫይረሱ መጠቃቷን የጤና ሚኒስቴር አስታውቋል። ይህን ተከትሎ በቫይረሱ የተያዙ ሰዎች 131 የደረሱ ሲሆን ዛሬ ቫይረሱ የተገኘባት ግለሰብ በበሽታው ከተያዘ ሰው ጋር ንክኪ እንደነበራት ተገልጿል። በአጠቃላይ እስካሁን 17842 ምርመራ ተደርጎ 131 ሰዎች ቫይረሱ ሲገኝባቸው 59 አገግመው 67 ታማሚዎች የሕክምና ክትትል እየተደረገላቸው ነው። ሚኒስቴሩ ከዚህ ቀደም ይፋ ባደረገው መረጃ 3 ሰዎች ሕይወታቸው ሲያልፍ፣ 2ቱ ደግሞ ወደ ሀገራቸው ተመልሰዋል። ከተወሰኑ የምርቶች አቅርቦት እጥረት በቀር አብዛኛዎቹ መሰረታዊ ፍጆታዎች ለማህበረሰቡ እያቀረብን ነው ሲሉ የሸማቾች ህብረት ስራ ማህበራት አስታወቁ። ዳዊት እውነቴ ዝርዝር አለው። የኮሮና ቫይረስ ወረርሽኝ መከሰትን ተከትለው የንግድ እንቅስቃሴው በመዳከሙ ማህበረሰቡ የምግብ እጥረት እንዳያጋጥመው የተለያዩ የግብርናና የኢንዱስትሪ የምርት ውጤቶችን በሸማቾች በኩል ለማህበረሰቡ እንዲያቀርቡ መንግስት መወሰኑ ይታወቃል። ይህን ተከትሎ ኢዚያ በአዲስ አበባ የሚገኙ 2 የሸማቾች ህብረት ስራ ማህበራትን የስራ እንቅስቃሴ ቃኝቷል። በዚሁ መሰረትም የአቅርቦት ሁኔታ በቂ ባይባልም የተለያዩ የግብርናና የኢንዱስትሪ ምርት ውጤቶችን በማቅረብ ለማህበረሰቡ አገልግሎት እየሰጡ መሆኑን ተናግረዋል። በአራዳ ክፍለ ከተማ ወረዳ 03 ህይወት ተስፋ የሸማቾች ህብረት ስራ ማህበራት ተጠቃሚዎችን ሲያስተናግዱ ያገኘናቸው ወይዘሮ ገነት አምባይ እንደሚሉት የዱቄት፣ ስኳር፣ ፓስታ፣ መኮረንና የንጽህና መስጫ ቁሳቁሶች ለማህበረሰቡ እየቀረበ ነው። የንጽህና መስጫ፣ የፓስታና የመኮረን ምርቶች ተፈላጊነታቸው ከፍተኛ በመሆኑ እየተሸጡ መሆኑን ገልጸው በጊዜያዊነት ፓስታ፣ መኮረንና የዱቄት አቅርቦቶች መቋረጡን ተናግረዋል። እጥረት የለም። የቅባት ምናልባት አሁን ትንሽ ፓስታ መኮረኒ ላይ ነው እንጂ እጥረቱ ሌላው እቃዎች ላይ ዘይትና ስኳር በጭራሽ። ዱቄት እንዲያውም ለበዓሉ በአሁኑ ወር ብቻ 2 ጊዜ ነው የመጣው እኛ ወረዳ ላይ ችግር የለም፣ እጥረት የለም። ይሁንና ምርቶቹ ወደ መጋዘን እየገቡ በመሆኑ በቅርቡ ለተጠቃሚ ማህበረሰቡ እንደሚቀርብ ገልጸዋል። ስኳርና ዘይት በመሸመት ላይ ያገኘናት ወጣት ውድነሽ ይሳቅ ስለ አገልግሎቱ እንዲህ ትናገራለች። ሸማቾች ስኳርና ዘይት ልገዛ ነው የመጣሁት እና እሱንም አግኝቻለሁ። ያው ይዤ ስወጣ ነው እናንተም ያገኛችን። አገልግሎታቸው በጣም ጥሩ ነው እና ያውን ከበዓል በኋላ ነው የመጣሁት እና ሁሌም አታጣም አለ። የጉለሌ ክፍለ ከተማ 08 ወረዳ የአዲሱ ገበያ ሸማቾች ህብረት ስራ ማህበር የጠቅላላ አገልግሎት ኃላፊ አቶ ቢኒያም ጌታቸው በበኩላቸው የኮሮና ቫይረስ ወረርሽኝን ተከትለው የምርት እጥረት እንዳይከሰት የተለያዩ የግብርናና የኢንዱስትሪ የምርት ውጤቶችን ለማህበረሰቡ እየቀረበ እንደሆነ ይናገራሉ። የተለያዩ ምርቶችን እናስገባለን። ለምሳሌ ዱቄት እናስገባለን፣ ፓስታ፣ ሩዝ፣ መኮሮኒ እነዚህ የተለያዩ ምርቶችንና መጸዳጃ እቃዎች ለምሳሌ ላርጎ ምናምን የተለያዩ የፈሳሽ ሳሙናና ደረቅ ሳሙናዎችን የተለያዩ ሳሙናዎችን እያስገባል ለህብረተሰቡ እያከፋፈልን ያለ ነው። መንግስት ከሚያደርግላቸው የድጎማ ምርቶች ውጪ የተለያዩ ምርቶችን እንደ ዱቄት፣ ፓስታ፣ ሩዝ፣ መኮረኒና የንጽህና መስጫ ቁሳቁሶች አገልግሎት እየሰጡ መሆኑን ይናገራሉ። ይሁንና የዘይት እጥረት የተከሰተ መሆኑን ጠቅሰው ችግሩን ለሚመለከታቸው አካል አሳውቀው እጥረቱን ለመፍታት እየተሰራ እንደሆነ ምላሽ ተሰጥቶናል ብለዋል። እጥረት አለ። ይሄ እጥረቱ ምንም እንትን የማይል ነገር ነው። እጥረት አለ። እጥረቱን ደግሞ ለመቅረፍ ህብረት ስራ ማህበርና ክፍለ ከተማም ሆነ ሌሎቹ በጋራ እየተሰራ ያለ ስራ አለ። ያንን እጥረት ለመቅረፍ እንግዲህ ቀደም ሲሉ የነበሩ አስመጪዎች በመቀየራቸው ምክንያት ነው። አሁን እንግዲህ ምክንያቱ የተገለጸልን ለኛ አስመጪዎቹ ስለተቀየሩ ዘይት ላይ ከፍተኛ እጥረት አለ። ዘይት ላይ
ስሉ ከስኳርና ዱቄት ችግር የለበት። የፌደራል ህብረት ስራ ኤጀንሲ ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ሰው ሰራሽ ያቀርቦት ጥረትና ኢኮኖሚ ምክንያት የሌለው የዋጋ ንረት እንዳይኖር ከፌደራል ጀምሮ በየደረጃ ያለውን መዋቅር በመጠቀም ለሸማቹ ማህበረሰብ ምርቱን በጥራትና በተመጣጣኝ ዋጋ እንዲሁም በሚፈለገው ቦታና ጊዜ ለማቅረብ የሚያስችል ዝግጅት እየተደረገ መሆኑን መግለጹ ይታወቃል። ንግድ ሚኒስቴርም ባለፈው ሳምንት በሰጠው መግለጫ የሸማቹን ማህበረሰብ የዘይት ጥራት ለመፍታትና በበቂ ሁኔታ ለማቅረብ ከተለያዩ የዘይት አምራች ፋብሪካዎች ጋራ በጋራ እየሰራ መሆኑን መግለጹ ይታወቃል። በኮቪድ-19 ሳቢያ በአለም ላይ ከተሰማሩ ሰራተኞች ግማሽ ያሉ ስራቸውን ሊያጡ እንደሚችሉ ዓለም አቀፉ የሰራተኞች ድርጅት አስጠነቀቀ። ድርጅቱ ትናንት አመሻሽ ባወጣው ሪፖርት የኮሮና ቫይረስ በመላው ዓለም ከተሰማሩ ሰራተኞች መካከል ግማሽ ያሉ ስራቸውን ሊያሳጣቸው እንደሚችል ጠቁሟል። በበሽታው ምክንያት በየቀኑ የሰራተኞች የስራ ሰዓት እየተቀነሰ ሲሆን ይህም በቀጣይ የዕለት ጉርሳቸውን የሚያገኙበትን ስራ ወደሚያጡበት ግዳጅ ሊከታቸው እንደሚችል ነው የገለጸው። የዓለም ሰራተኞች ድርጅት የማንቂያ ደወል በተባለለት ሪፖርቱ እንደጠቀሰው የዓለም ኢኮኖሚ ከፊት ለፊቱ ከፍተኛ ድቀት ተደቅኖበታል። በዚህም በተለይ በኢመደበኛው የምጣኔ ሀብት እንቅስቃሴ ውስጥ የተሰማሩ 1.6 ቢሊዮን ያህል ሰራተኞች በከፍተኛ ሁኔታ ለጉዳት ተጋላጭ መሆናቸውን አብራርቷል። የድርጅቱ ዋና ዳይሬክተር ጉይ ራይነር በሚሊዮኖች ለሚቆጠሩ ሰራተኞች ስራ የለም ማለት ምግብ የለም፣ ደህንነት የለም፣ የወደፊት እጣ ፈንታቸው አከተመ ማለት ነው ሲሉ የሁኔታውን አሳሳቢነት ገልጸዋል። እነሱ የብድርና ቁጠባ አቅም የላቸውም። ይህ የዓለም ትክክለኛ ገጽታ ነው። አሁኑኑ መፍትሄ ካልተሰጣቸው እጣቸው መሞት አሊያም አስከፊ ህይወት ነው ብለዋል ዋና ዳይሬክተሩ። ዘገባውን ያገኘነው ከአልጀዚራና ከዓለም አቀፉ የሰራተኞች ድርጅት ነው። ለዕለቱ ያዝናቸው የኦንላይን ዜናዎች እነኚህ ነበሩ። ሰናይ ጊዜ ተመኘን።